ይህ የጎጆዋችን ወግ የራዲዮ ፕሮግራም ነው። ትዳር እና ልጆች እንደዚህ አይነት ኃላፊነቶች ጊዜን ጉልበቴን የሚሻማ ነገር ስለሆነ አልፈልገውም ብዬ ኮንሽንስሊ የተውኩት ነገር ነው። ያው እሷ ለምትጠየቀው ጥያቄ እነሱን ማስቆም አደ ሳይሆን ያው የራሷ ጥንካሬ ነው። ከ የተከበራችሁ አድማጮቻችን እንደምን ሰንብታችኋል? ይህ በፋና ብሮድካስት ኮርፖሬሽን በየሳምንቱ የሚቀርብላችሁ የፎረም ፎር ሶሻል ስተዲስ የጎጆዋችን ወግ የሬዲዮ ፕሮግራም ነው። የዛሬውን ወግ ያስደመጥን ለቀጣዮቹ 30 ደቂቃዎች አብረናችሁ የምንቆየው ሃይማኖት ወርቅ ነህ እና ከድር ከማል ከጎጆዋችን ወግ ባልደረቦችና ከዋና አዘጋጁ መሳይ መትኩ ጋር በመሆን እስከ ፕሮግራም ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ፎረም ፎር ሶሻል ስተዲስ ወይም FSS ከካፎር ትሮከርስ ኪያፍ ወይንም CST ዓለም አቀፍ የካቶሊክ ድርጅት ጋር በመተባበር በየሳምንቱ በዚህ ሰዓት የሴቶችን ማህበራዊና ኢኮኖሚያዊ ሁኔታ በማጎልበት ረገድ የሚታዩ ጉዳዮችን ላይ ትኩረት የሚያደርጉ ላለፉት ሳምንታት እያቀረብን እንገኛለን። ባለፈው ሳምንት CST ከFSS ጋር በመተባበር በእማወራና አባወራ በሚመሩ ቤተሰቦች ውስጥ ያሉ ሴቶችን የኑሮ ልዩነት ለማየትና አስፈላጊ የሆኑ የልማት ግብአቶችን ለማሳወቅ የሚያግዝ ጥናት ሰራተ በማድረግ የጀመርነው ወግ ነበር። ባስደመጥነው ወግ ዙሪያ በርካታ አድማጮቻችን አስተያየቶቻቸውን አካፍላችሁናል። ምስጋናችን ከፍ ያለ ነው። የጎጆዋችን ወግንም ለየት የሚያደርገው ርዕሰ ጉዳዮቻችንን በሙሉ በጥናትና በባለሙያዎች እይታ ቁልፍ በሆኑ ማህበራዊና መጣኔ ሀብታዊ ወጎች ትኩረት ማድረጋቸው ነው። እነዚህ የጥናት ውጤቶች የጉዳዩ ባለቤት በሆኑት ስሜትና እይታ ተተንትነውና ተዘርዝረው ይቀርባሉ። በመግቢያችን ላይ ቀንጭበን እንዳስደመጥናችሁ የዛሬው የጎጆዋችን ወግ ዝግጅት በሴቶች እኩልነትና ተጠቃሚነት ዙሪያ የተካሄዱ ጥናቶችን መሰረት አድርገን እንደዚሁ የሴቶች የእኩልነትን ጥያቄ አንግበው የሚሰሩ እንስቶችን እንቅስቃሴንና በዚህ ረገድ የሚታዩ ተግዳሮቶችን ትኩረት አድርገን በሁለት ክፍል ያዘጋጀነውን የመጀመሪያ ወግ ነው። በድጋሚ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። ተከበራችሁ አድማጮቻችን እስቲ የተወሰኑ ጥያቄዎችን በማቅረብ የዛሬው ወጋችንን ጀምር። ወንዶችና ሴቶች ከተፈጥሮ ልዩነታቸው ውጪ በአመለካከት፣ በስሜት፣ በፍላጎት እንደዚሁም በሌሎች በህይወታችን ማህበራዊ ጉዳዮች የሚኖራቸው እይታ ተመሳሳይ ነው ወይስ የተለያየ? ልዩነት ካላቸው ልዩነታቸውን አስጠብቆ ፍላጎታቸውን ለሁለቱም ጾታዎች በሚሆን መልኩ የሚያሟላ ስርዓት በቤት ውስጥ፣ በማህበራዊ ግንኙነቶች፣ በትምህርት ቤት፣ በህግ፣ በአስተዳደርና በፖለቲካ ተቋማት አለ ወይ? ክፍተቱስ ምንድን ነው? በዛሬው ዝግጅታችን እነዚህን ጥያቄዎች አንስተን የሴቶች እኩልነትን ለመፍጠር የተንቀሳቀሰ ካለ ሴታዊት ከተባለ ድርጅት አባላት ጋር እንደዚሁም በሴቶች እኩልነት ጥያቄ ዙሪያ ያሉ የተለያዩ አመለካከቶች የወጋችን ትኩረት ይሆናሉ። ወንዶችና ሴቶች በተክለ ሰውነትና በስነ ህይወት ብቻ ሳይሆን በሁሉም የህይወት መስክ የተለያዩ እንደሆኑ ባለሙያዎች ያስረዳሉ። ወንዶችና ሴቶች አስተሳሰባቸው፣ ስሜታቸው፣ አመለካከታቸው፣ ፍላጎታቸው፣ ለነገሮች የሚሰጡት ምላሽ፣ ለፍቅርና ለፍቅር ግንኙነቶች ያላቸው ቦታ፣ ከዚህ በተጨማሪ በተለያዩ የህይወት መስኮች ልዩነታቸው ይስተዋላል። ወንዶችና ሴቶች ለምን እንዲህ አይነት ልዩነት ሊኖራቸው ቻለ ለሚለው ጥያቄ ቀላል ምላሽ ሊኖረው አይችልም። ምክንያቱም በስነ ህይወት ማለትም በተፈጥሮ፣ በአስተዳደግ፣ በትምህርት፣ በትውልድ ድና በሃይማኖት፣ በባህላዊና ማህበራዊ ተጽዕኖዎች እንደዚሁም በመገናኛ ብዙሃንና በታሪክ በሚከሰቱ ገጠመኞች የተነሳ በሚፈጠሩ ውስብስብ ጥያቄዎችና ሂደቶች የሁለቱ ጾታ አመለካከትና የአስተሳሰብ ልዩነቶች እንደሚከሰቱ ተመራማሪዎች ይናገራሉ። እነዚህን ልዩነቶች አለመረዳት ደግሞ በሁለቱም ጾታዎች መካከል በሚደረጉ ግንኙነቶች ላይ በአብዛኛው አለመግባባትና አለመረዳትን በማስከተል ግጭትና ውዝግብን ያስከትላል። ብዛት ያላቸው ትዳሮችም የሚፈርሱት እነዚህን ልዩነቶች በተገቢው መልኩ ካለመረዳት
በሚከሰቱ ዝግቦችና ግጭቶች ተነሳ እንደሆነም ይነገራል። የጾታ ጓደኛችን ህይወትን ነገሮችን የምታይበት ወይንም የሚያይበት መንገድ የተለየ መሆኑን መረዳት ግን ውዝግቦችንና ግጭቶችን በመቀነስ መልካም ግንኙነት እንዲኖር ያግዛል በማለት የማህበራዊና የተፈጥሮ ሳይንስ ባለሙያዎች ይመክራሉ። ይህ በግለሰብ ደረጃ የሚከሰቱ የአመለካከት ልዩነቶች በማህበራዊ ህይወት፣ በፖለቲካና ምጣኔ ሀብታዊ ጉዳዮች እንደዚሁ አድገውና ገነው ይታያሉ። በዚህም ምክንያት በአብዛኛው በወንዶች የበላይነት በሚመራው ዓለም የሴቶች ፍላጎትና የቅድሚያ ትኩረት ተገቢውን ቦታ ሳያገኝ ቀርቶ ከጥንት እስከ ዛሬ ዓለም የሁለቱንም ጾታ ፍላጎት ያላሟላች እንድትሆን ተደርጋለች። የዚህ ውጤት ደግሞ ሴቶች በማህበራዊ ህይወት፣ በምጣኔ ሀብት እንደዚሁም በፖለቲካዊ መስክ ከወንዶች በእጅጉ ዝቅተኛውን ስፍራ እንዲይዙ አስገድዷቸዋል። በአገራችንም ምንም እንኳን በተደራጀ የሴቶች የጾታ መብት ጥያቄ ከ1960ዎቹ የተማሪዎች እንቅስቃሴ ጋር ተያይዞ የተጀመረ ቢሆንም ከዛ ቀደም ሲል አንዳንድ አንጋፋ ኢትዮጵያውያን ሴቶች የግል መብታቸውን ለማስጠበቅ በጊዜው ፈጽሞ የማይታሰብ ትግል አካሂደው እንደነበር ታሪክ ያስረዳል። ከነዚህ ድንቅ የሴቶች መካከል የቤተ ጉራጌ ተወላጅ የነበረችው የቃቂት ውርዶት እንደዚሁም የሲዳማዋ ንግስት ፉራ ተጠቃሽ ናቸው። የቃቂት ውርዶት ወንድና ሴት እኩል ናቸው። እኔ የፈለኩትን ፈትቼ የፈለኩትን አገባለሁ፣ ሀብትም በፈለኩት ቦታ ተዘዋውሬ አፈራለሁ፣ ሀብት ባፈራሁበት ቦታ ሁሉ ወንድ ሴት እንደሚያገባ እኔም ባል አግብቼ አስቀምጣለሁ፣ ፈረስም እጋልባለሁ። የቃቂት ውርዶት ወንድ የሚያደርገውን ነገር ሁሉ አደርጋለሁ ብላ የፈለገችውን ማድረግ የቻለች ሴት ነበረች። የእርሻ ስራዎችንም ብቻዋን ታከናውን ነበር። በአደባባይ የሚካሄዱ ስብሰባዎችንም በንቃት በመሳተፍ ስለ እርሷና ስለ ሴቶች መብት ተሟግታለች። የቃቂት ውርዶት በተለይ የጆካ በሚባለው በጉራጌ የባህል መከራከሪያ መድረክ ቦታ ቀርባ ሀሳቧን አስደምጣለች። የእሷ ሀሳብ በማህበረሰቡ ዘንድ ተጽዕኖ ማሳደር የቻለ እንደነበር የታሪክ መረጃዎች ያመለክታሉ። የሲዳማዋ ንግስት ፉራ በበኩሏ የወንዶችን የበላይነት በመታገል ወንዶችን ሙሉ በሙሉ በስሯ ማድረግ የቻለች ንግስት ነበረች። ንግስት ፉራ በአካባቢዋ ከፍተኛ ተጽዕኖ የመፍጠር ችሎታ የነበራት ንግስትም ነበረች። በሀገራችን በተደራጀ መልኩ የሚካሄደው የሴቶች እኩልነት ወይንም የመብት ጥያቄ ለአንድ ክፍለ ዘመን ለሚጠጋ ጊዜ ቢካሄድም የተፈለገውን ያህል ውጤት ማምጣት አልቻለም። አሁንም በሁሉም መስክ በወንዶችና በሴቶች መካከል ያለው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ የእኩል ተጠቃሚነት ብዙ ይቀረዋል በማለት የሴቶች እኩልነትን ለማረጋገጥ የሚንቀሳቀሱ ድርጅቶችና ግለሰቦች ይሞግታሉ። እነዚህን ልዩነቶች ለማስወገድ የሚካሄዱ ጥረቶች ተገቢውን ለውጥ እንዳያመጡ የተለያዩ ተግዳሮቶች እንደ ምክንያትነት ይጠቀሳሉ። በህብረተሰቡ የሴቶች የእኩልነትን ጥያቄ ለመቀበል አስቸጋሪ ከሚያደርጉት የወንዶች አመለካከቶች ውስጥ አንዳንድ ግለሰቦች የተወሰነ ሀሳባቸውን አካፍለውናል። የተለያየ አፈጣጠር ያላቸው አካሎች ናቸው። በፍጹም የተለያየ ሰሪው ፈጣሪ ሲሰራቸው የተለያየ አድርጎ ነው የሰራቸው። በግድ የወንድን ነገር ካላከልን ፉክክር ምን ያደርጋል? ይብላጡም ሲፈልጉ። ነገር ግን ትግል ምን አመጣው? አንድ ሴት ስትወለድ ጀምሮ የሚኖራት የምትፈጥረው የዘር ፍሬ እንቁላል በጣም ውስን ነው። ምንድነው 450 እንቁላል ነው። እና ከተፈጥሮ ህግ አኳያ እነዚህ ነገሮች ስናያቸው ሴቶች የሚያመርቷቸው የዘር ፍሬዎች ውስን ስለሆኑ ይችን ውስን የሆነች ውድ የሆነች ኢንቨስትመንታቸው በጥንቃቄ ለመያዝ ተፈጥሮ ራሱ ወስኖታል። ስለዚህ ሴቷ ውድ የሆነውን እንትን የዘር ፍሬዋን ውጤት ላይ ለማድረስ ዘሯን ለመተካት ከወንዱ የበለጠ ኃላፊነት በተፈጥሮ ተሰጥቷታል። ይሄ እንደ በደል አይቶ ተፈጥሮ የሰጣቸውን ጸጋ የሚቃወሙት ከሆነ ከተፈጥሮ ህግ ውጭ ሊኖር ማለት ነው። ገደብ ቢኖረው ጥሩ ነው። ግን ጥግ የያዘ ደግሞ የሴቶች ጥግ የያዘ የጽንፈኛ እንትን ይዞ መቅረቡ ደግሞ ጭራሽ ወደፊት ትውልዱ እኛ ያደግንበትን የእናትና የአባትን ጸጋ አግኝቶ የማደግን ባህሪ እየከለከለ ነው ለሚመጣው ትውልድ ማለት ነው። ስለዚህ የመጪውን ትውልድ የቤተሰብ ፍቅር እንዲያጣ እያደረግ ነው። እንዲህ አይነት አመለካከቶች የሴቶች እኩልነት ጥያቄ ተገቢ ምላሽ እንዳያገኝና ለድጋፉም ከመላው የህብረተሰብ ክፍል ድጋፍ እንዳያገኝ እያደረገ እንደሆነ የሴቶች እኩልነት ተሟጋች ሴቶች ያስረዳሉ።
በተለይ ከ1983 ዓመተ ምህረት ወዲህ በአገራችን የሴቶችን ሁለንተናዊ ተሳትፎና ተጠቃሚነታቸውን ለማጠናከር ሴቶች የራሳቸውን ማህበራዊ ንቅናቄ እንዲፈጥሩ በሴቶችና የልጃገረዶችን ማህበራዊና ኢኮኖሚያዊ ተጠቃሚነት በትምህርት በጤና እንደዚሁም በገቢ ማስገኛ ያላቸው ተጠቃሚነት እንዲጎለብት ተደርጓል። ጎጂ ልማዳዊ ተግባራትም ቀንሰዋል። ከፖለቲካ ተሳታፊነት ጋር በተያያዘም መንግስት አበረታች የፖሊሲ ትግበራዎችን አካሂዷል። ያም ቢሆን ታዲያ አሁንም ሴቶች በኢኮኖሚ በልማት በፖለቲካ ወደ ኋላ ቀርተዋል። ይህንን ማስተካከል ካልተቻለ ዘላቂ የሆነ ልማት ሊመጣ እንደማይችል የኢትዮጵያ የሴታዊት ድርጅት መስራቾች አንዷና የንቅናቄው አመራር ዶክተር ስህን ተፈራ ትናገራለች። ያው ምክንያቱም ግልጽ ነው። ያው የህዝብ ቁጥር በዛ ካልን 50% ሴት ነው ወይም 51% ነው እንደውም ኢትዮጵያ ውስጥ። ስለዚህ ምንም አይነት ልማት እንዲመጣ ምንም አይነት እድገት እንዲመጣ ከፈለግን የጀንደር እይታ ወይም የጾታ እይታ በጣም ያስፈልጋል። 51% የኢትዮጵያ ህዝብ አንድ ብሔረሰብ አባል ቢሆን ለምሳሌ እና ለነሱ በተማከለ ሁኔታ የልማት እድል ያገኙ ካልሆነ ያው ግልጽ ነው አይደል ልማት በአጠቃላይ ለሀገሪቱ እንደማይመጣ ልክ እንደዛ ብለን እናስበው እንችላለን። ልዩነቱ በጾታ ሆነ እንጂ ለምሳሌ በብሔረሰብ ቢሆን በሃይማኖት ቢሆን እዚህ ቦታ እዚህ ደረጃ ማንደርስም ነበር። የሴት ወደ ኋላ መቅረት በብዙ ነገር የተለመደ ስለሆነ ነው። የሴቶች ውክልና በሁሉም መስክ ቦታ የሌለው መሆኑ የዜጎችን የእኩል ተሳታፊነት በአገራችን ብዙ የሚቀረው እንደሆነ በግዙፍ የኢኮኖሚ ዘርፎችና በተፎካካሪ ፓርቲዎች ውስጥ የሚታየውን የፖለቲካ ውክልና ለአብነት በመጥቀስ ዶክተር ስህን ታስረዳለች። በፖለቲካ ውክልና ብናይ በጣም ዝቅ ያለ ነው። የኢትዮጵያ ሊደርሺፕ ፖዚሽን የምንላቸው ወይም የስልጣን ባለቤት በተለይ በኮርፖሬት ሴክሽን በስራዎች በተለይ በፕራይቬት ሴክተር በግሉ ዘርፍ ብናይ በባንኮች ብናይ በዩኒቨርሲቲ መስተዳድር ብናይ በጣም ዝቅ ያለ ነው። ለምሳሌ አዲስ አበባ ዩኒቨርሲቲ ብቻ ሳይሆን በአጠቃላይ ኢትዮጵያ ውስጥ አሁን 44 ወይ 45 ዩኒቨርሲቲዎች አሉ ካልተሳሳትኩ የመንግስት። ከነሱ አንዳቸውም በሴት የሚመሩ የሉም። ከባንኮቻችን ወደ 30 የግል ባንኮች አሉ፣ የንግድ ባንክም አለ። ሴት መሪ ያለው ባንክ የለም። በብዙ ሁኔታ ካየን አመራር ላይ በጣም ዝቅ ያለ ቦታ ነው ለሴቶች የሚሰጠው። አንድ ጥናት ተካሂዶ ነበር የዛሬ 4-5 ዓመት ካልተሳሳትኩ እና ከሁሉም የስልጣን ቦታዎች ሊደርሺፕ ፖዚሽን የምንላቸው 5% ብቻ ነው በሴት የሚመራው። ስለዚህ ሴቶች ወደ ኋላ እየሄዱ እንደሆነ ምንም ግልጽ ነው። አንድ ትንሽ ከሌላው የሚሻለው በፖለቲካል ሪፕሬዘንቴሽን ወይም በፖለቲካው ዘርፍ የፓርላማ ቦታ ላይ ከሌላው ከአፍሪካ ሀገሮች ትንሽ እንሻላለን። አሁን በፌዴራል ደረጃ 38.8 ነው ከመቶ ሴቶች ናቸው ቦታውን የያዙት። የአፍሪካ አማካይ 25 ነው፣ 25 ከመቶ ነው። ስለዚህ በዛ ላይ ትንሽ ደህና ነን። ይህንን ካላስተካከልን በእኩልነት ካልተራመድን ያው ሀገሪቷን በአጠቃላይ ልትሄድ አትችልም። ለምሳሌ አንድ እግራችንን አስረን ለመሮጥ እንደመሞከር ነው። ወንዶችም ሴቶችም እኩል እድል አግኝተው እኩል ኦፖርቹኒቲ ኖሯቸው ካልሆነ አንዳችን ወደኋላ እየቀረን አንዳችን ሌላውን እየጎተትን የሚሆን አይነት ልማት የሚያዋጣ አይነት አይደለም። በማዳመጥ ላይ ያላችሁት በፋና ብሮድካስት ኮርፖሬሽን እየቀረበ ያለውን የጎጆዋችን ወግ የሬዲዮ ፕሮግራም ነው። የጎጆዋችን ወግ ካፎር ትሮኬርስ ኪያፍ ወይንም ሲኤስቲ ዓለም አቀፍ የካቶሊክ ድርጅት ከፎረም ፎር ሶሻል ስተዲስ ጋር በመተባበር በፋና ብሮድካስት ኮርፖሬሽን በየሳምንቱ በዚህ ሰዓት የሚቀርብ ወግ ነው። የዛሬው የጎጆዋችን ወግ ዝግጅት በሴቶች እኩልነትና ተጠቃሚነት ዙሪያ የተካሄዱ ጥናቶችን መሰረት አድርገን እንደዚሁም የሴቶች የእኩልነትን ጥያቄ አንግበው የሚሰሩ እንስቶችን እንቅስቃሴንና በዚህ ረገድ የሚታዩ ተግዳሮቶችን ትኩረት አድርገን በሁለት ክፍል ያዘጋጀነውን የመጀመሪያ ወግ ነበር። ወጋችን ይቀጥላል። እዚህ ጋር በዜማ አረፍት እናድርግና ወደ ጀመርነው ወግ እንመለሳለን። እስከ ዝግጅታችን ፍጻሜ አብራችሁን ሁኑ። ድሜው ሲገሰግስ ከንቱ ሰው ዘንገታት ነገል ፈልኝ ላላይ ማለፉን
በዜማው ዘና እንዳላችሁ እምነታችን ነው። ከዚህ በመቀጠል ከዜማው በፊት ወደ ጀመርነው ወግ እንመለሳለን። አሁንም አብራችሁን ሁኑ። የሴቶችን የእኩል ተጠቃሚነት ለማጎልበት የሴቶችን ማህበራዊ ኢኮኖሚያዊና የውሳኔ ሰጭነት አቅምን ማጎልበት ተገቢ ነው። ይህ ማለት ደግሞ ሴቶች ራስን በራስ መተማመን የማስተዳደር አቅም መኖርና በግለሰብ ደረጃ ወይንም በጋራ በመሆን በህብረተሰብ ግንኙነት እንደዚሁም በተቋማት እየደረሱ ያሉ የሴቶችን በደህንነት ውስጥ እንዲቆዩ የሚያደርጉ አሰራሮችን የመለወጥና የመቻል አቅም ሂደት ነው። የማህበራዊ አቅም ማጎልበት በትምህርት፣ በጤና እንደዚሁም በፖለቲካ ተሳትፎና ውክልናን ያካትታል። የሴቶችን ኢኮኖሚያዊ አቅም ማጎልበት ማለት ደግሞ ከጊዜያዊ ወይም እለታዊ ጉርስ አልፎ የሀብት ባለቤት በማድረግ የራሳቸውን የህይወት አማራጮችን መቆጣጠር እንዲችሉ ማስቻል ማለት ነው። ነገር ግን በአገራችን በየትኛውም ክፍል በአብዛኛው ሴቶች ስለ ራሳቸው ህይወት አይወስኑም። ሴት ሆኖ በመፈጠር ብቻ የመኖር፣ የማደግ፣ የመለወጥ ፍላጎትና ውሳኔ በአብዛኛው ከራሷ ውጪ በሆነ አካል ነው የሚወሰንላት። ይህ አድላዊ ስርዓት በተለይ በገጠሩ ክፍል የባሰ ቢሆንም በከተማም የተማረችው እንስት በህይወቷ ላይ የመወሰን ሙሉ መብቷ የተረጋገጠ አይደለም። የ28 ዓመት ወጣት ነች።
ሁለተኛ ዲግሪዋን አጠናቃ በሙያዋ አንቱታን ተጎናጽፋለች። ነገር ግን ይቺ በአዲስ አበባ የምትኖረው ወጣት ህይወቷን በመረጠችው መንገድ ለመምራት እንዳትችል ከመያጋጥማት በርካታ ተግዳሮቶች ውስጥ አንዱን ተግዳሮት እንዲህ አካፍላናለች። ራስህ አቺቭ ማድረግ መፈልጋው ነገር ይኖራል እና እንደሰው ማለት ነው አቺቭ ማድረግ መፈልጋው ነገር አለ። በእንደዚህ ነገሮች ውስጥ የሚገባብኝ ትዳር እና ልጆች እንደዚህ አይነት ኃላፊነቶች ጊዜን ጉልበቴን የሚሻማ ነገር ስለሆነ አልፈልገውም ብዬ ኮንሺየንስሊ የተውኩት ነገር ነው። ሆኖም ግን አሁን ህብረተሰቡ ላይም በቤተሰብ መስሪያ ቤት ምናምን የሚያጋጥመው በቃ ልዩ ችግር እንዳለብህ ወይም ደግሞ በፍቅር ተበድለ ወይም ደግሞ ጸባይህ ጥሩ ሳይሆን ሳትፈለግ ቀርተ ወይ ቁንጅናተ እንደዚህ አይነት ነገሮች ነው ወደዛ ነው የሚሄዱትና ኢንፋክት ትዳር በድሏቸው ስራ ወደ መተው እየሄዱ ያሉ ትምርታቸውን ያቋረጡ ባለትዳር ሴቶች ሁላ ማለት ነው የፈቱም ጨምሮ ማለት ነው ይሄ ችግር ይያለ እነሱ ራሳቸው እንደገባ ወደዛ ዓለም ውስጥ እንደገባ ነው ችግሩን በደንብ የቀመሱት ነው ማለት ልክ እኔ እንደመረጥኩት ይኖራሉ የመጀመሪያውን ቢያላስብም የሌሎቹንም ሰምቼ ነው አርአያ ነበሩ ሴቶች ስላሉ ማለት ነው እና እነዚህ ሰዎች ከቤተሰብም ሆነ ከማህበረሰቡ የሚመጣውን ግፊት እንዴት ተቋቋሙት የሚለው ነገር ማለት ነው። አንዳንድ ጊዜ በቃ ራስን እንድትጠራጠር ያደርጋል ወይም አምና ኖርማል ማለት ነው በቃ ለትዳር ስለማሉ ነው በሆን በገባበትም ስለማልችለው ራሴን እንደ ዲፌንስ እየተጠቀምኩኝ ነው ምናም ብዬ እንድጠራጠር ራሴን የምጠራጠርበት ሁኔታ ውስጥ እንድገባ ያደርገኛል። እና ከሁሉም ደግሞ የምፈራው ምንድን ነው የሚሉትም ማለት ነው ወደፊት ሴት እድሜሽ ካለፈ በኋላ ያኔ ነው የሚታወቅሽ ምናምን የሚባለው ነገር አለ። አሁን ኮንሺየንስሊ እንትን ብየዋለሁ እድሜዋም አልፎ በዛ ውሳኔዋ የጸናች ሴት ማለት ነው በምን እነዛን ግፊቶች እንደተቋቋመች ራሷን እንድትጠራጠር በሐሳቧ እንዳጸና በቃ ፍራቻ የሚፈጥሩባትን ነገሮች እንድትቋቋም ይችላል እንድትቋቋመች የሚለውን በተለይም ከግል ተመክሯቸው አንጻር ማለት ነው ያገኙት ተመክሮ ሼር ብታረጉ በጣም ጥሩ ነው ብዬ ነው ማሰብ። ትዳር መልካም ነገር ቢሆንም የሴቷ ምርጫ መሆን አለበት። ሁለቱንም ጾታዎች በእኩል ተሳታፊ የሚያደርግና መተሳሰብ የሰፈነበት መሆን ይኖርበታል። ሴቷ እየተበደለች ትዳሯን እንድትቀጥል የሚታሰብ ከሆነ ይህ አይነቱ ተቋም መፈተሽ ይገባዋል በማለት ዶክተር ስህን ተፈራ ተሞግታለች። ትዳር ያው ማንኛውም ማህበረሰብ ውስጥ ትልቅ ነገር ነው። አዎ ልክ ነው። ሴቶች ላይ በተለይ በጣም ወንዶች ላይም ግን ሴቶች ላይ በበለጠ ከተማረች ባትማርም ከሆነ እድሜ በኋላ መዳር እንዳለባት ነው ግፊት ያለው። ከብዙ ነገር ጋር ይገናኛል። በአንዳንድ የገጠር አካባቢዎች ከሴቷ ስትዳር የምታመጣው ገንዘብ አለ። አንዳንድ ህብረተሰብ ላይ የእሷ ቤተሰብ ነው ለወንዱ የሚከፍለው። በአብዛኛው ግን ደግሞ ለእሷ ነው የሚከፈለው፣ ለእሷ ሳይሆን ለወላጆቿ። እና ስለዚህ የኢኮኖሚ ጥያቄም አለው። ትዳር የኢኮኖሚም ጥያቄ አለው። ግን ብዙ ጊዜ ወላጆች ልጆቻቸውን የሚድሩት በክፋት ወይ በጥላቻ ሳይሆን የሴኩሪቲ ጉዳይ ነው። በዚህ ጊዜ ከተዳረች ከትዳር ውጭ ባለ ግብረ ስጋ ግንኙነት ስሟ አይጠፋም ወይ እርግዝና ችግር አትፈጥርብንም በማለት ያው አንዴ ተጠቃለል በሚል ነገር ነው። ችግርም ባለበት ጊዜ ልጆች ቶሎ ህፃናት ቶሎ የሚዳሩት ያው የሌላ ሰው ኃላፊነት እንዲሆኑ ነው። እና ሴቶች ላይ ስለ ሴቶች ያለንን ግምት ነው የሚያሳየው። አንዲት ሴት ከተወለደች እናቷን ስታገለግል ህብረተሰብን ስታገለግል ብትኖርም አልቲሜትሊ ኢኮኖሚ ጥቅም እንዳላት ስለማትታይ ነው በአብዛኛው ያው አግብታ ትሄዳለች የሚል ነገር ነው። በአብዛኛው አሁን በገጠርም አካባቢ ሴቶች ትምህርት ቤት እየገቡ ነው ከወንዶች እኩል በመነለው ቁጥር 0.87 ነው የጀንደር ፓርቲ። ጀንደር ፓርቲ ማለት ወንዶችና ሴቶች ትምህርት ቤት የሚገቡበት ልዩነት ሬሾ ኦልሞስት እኩል ነው ማለት ነው። አንድ ወንድ ሲገባ አንዲት ሴት ትገባለች ማለት ነው። መጀመሪያ ላይ ከአምስተኛ ክፍል በኋላ ግን ካየን የሴቶች ቁጥር በጣም ይቀንሳል። በተለይ ፔሪድ በሚያዩበት ጊዜ፣ እርዳታቸውን ቤት በሚያስፈልግበት ጊዜ፣ ታናናሾች ሲወለዱ፣ አሁን ደግሞ በተለይ ወደ አረብ ሀገራት ባሉ ፍልሰት ምክንያት ታላላቆቻቸው ወይ እናቶቻቸው
ለስደት በሚሄዱበት ጊዜ ሴቶች ከትምህርት ቤት በበለጠ መጠን ይወደቁ ነው እና ማግባታቸው ግን አይቀርም ያው እድሜያቸው ሲደርስ ይዳራሉ። ስለዚህ ኢኮኖሚውስ መሳተፋችን በጣም እየቀነሰ የሚሄደው በእነዚህ ምክንያቶች ነው። አንድ ጥናት ሳይነበር ወደ 50% በታች ነው የኢትዮጵያ ሴቶች በሌበር ፎርሱ በስራ የሚሳተፉት። እና ይሄ ምን ማለት ነው? 50% ሴቶች ብቻ ናቸው የራሳቸው ገቢ ኖሯቸው ራሳቸውንም ህብረተሰብን በኢኮኖሚው መንገድ ያገለግሉ ያሉት። ሌላዋ ሴት በሙሉ በኢኮኖሚ ጥገኛ ናት ማለት ነው። አይሰሩም ማለት አይደለም፣ ሴቶች በጣም ነው የሚሰሩት፣ ግን የነሱ ስራ ገንዘብ የሚያመጣ አይደለም። ቤት ውስጥ ህጻናትን መያዝ ሊሆን ይችላል። በእርሻም ራሱ ሁልጊዜ ወንዱ እንደሚሰራ እሷ እንደምትደግፈው ነው። ግን በአብዛኛው ደግሞ የእርሻ ስራ ካየ ነው ከማረስ በስተቀር አብዛኛው በሴቶች የሚፈጸም ነው። ግን ያው የህብረተሰቡ ማስተሳሰብ ሁልጊዜ ወንዱ ገበሬ ነው እና የገበሬና ሚስቱ ነው አይደለም የሚባለው። ግን ሴቷም እኩል በገበሬነት ስለማትታይ ማለት ነው። ብዙ ጊዜ የሴቶችን ኢኮኖሚ ለኢኮኖሚ የሚያቀርቡትን ኮንትሪቢዩሽን ዝቅ የሚያደርገው እንደዚህ አይነት ነገሮች ነው። እና ያው ትዳርም በዛ መልኩ ማየት ይቻላል ማለት ነው። የሴት ልጅ የመጨረሻ አላማ ትዳር መሆን የለበትም። እንዲህ አይነት በማህበረሰቡ የሚፈጠርባቸውን ተጽዕኖ ለመግታት የሴቶች ጥንካሬ ወሳኝ ነው ስትል ጽዮን ሞላ የሴታዊት ድርጅት አባል ትመክራለች። እሷ ለምትጠየቀው ጥያቄ እነሱን ማስቆም ሳይሆን ያው የራሷ ጥንካሬ ነው፣ ከትዳር ምርጫ ነው። ሰዎቹን እንዴት ማስቆም እችላለሁ? ያ ሰው ያደገበት ማህበረሰባዊ አስተሳሰቡ ስለሆነ መጠየቁን አያቆምም። ግን ያኔ የአንድ ሰው ጥንካሬ አንድ ሴት ጥንካሬዋ ምን ያህል ይሸረሸራል ነው ሁላችንም የምናስተናግደው ጥያቄ ነው። እና በየጊዜው በመጣ ቁጥር እንዴ እኔ ግን ትክክለኛ ስራ ነው ወይ እየሰራሁ ያለሁት የሆነ ነገር ህይወቴ ላይ ጎሏል ወይ ምናምን የሚል ጥያቄ እንዲፈጠር ያደርጋል። በቃ ሰው እስካሁን አላገባሽም የሆነ ባህዘን መልኩ አጠያየቅ ድምፁ ራሱ እንትን ባህዘን መልኩ ነገር ነው። እና ልጅ የለሽም አላገባሽም ምን ነው ምናምን እንድክ የሆነ እንደተጎዳ ነገር እንትን ይደረጋል። እና ያኔ በጣም እየበዛ በመጣ ቁጥር ትንሽ አስተሳሰብ ላይ ጥያቄ ያመጣል። አዎ እኔ ምን የምጎሉኝ ነው? ትክክለኛ ምርጫ አይደለም ወይ እያደረኩ ያለው? ህይወቴ ሙሉ አይደለም ወይስ ትዳር ባለመኖሩ የሚል ነገር ያመጣል። እና እሷ ራሷን ማጠንከር ነው እኔ ያለባት ብዬ የማምነው እንዲህ አይነት ጥያቄዎችን ለመቋቋም እንጂ ሰው እንዳይጠይቅ ማቆም አይደለም። ከብዙ ቦታ ሊመጣ ስለሚችል እናቷ በቃ እንዳጠቂኝ ከዚህ በኋላ ብትል አክስታለ ሩቅ ዘመድ አንድ ቀን ሲመጣ ይቀራል። ስራ ላይ፣ መንገድ ላይ በየጊዜው የሚያጋጥም ጥያቄ ነው እና የራሷ በምርጫዋ እርግጠኛ እስከሆነች ድረስ እንዲህ አይነት ጥያቄዎች እንዳይሰማት ማድረግ ነው ያለባት ብዬ ነው ማምነው። እኔ ትዳር ሁልጊዜ ለሁሉም ሰው መንገድ ነው ብዬ አላምንም፣ እንደ አላማ አልቆጥረውም። እና በጣም የሚያሳዝነኝ ሴት ልጆች አላማቸው ትዳር እንደሆነ ተደርጎ ስለሚያድጉ ነው። እኔ እንዲህ አይነት ቤተሰብ ውስጥ ባላድግም ያው እኔ ልጅ እያለሁ ጀምሮ አባቴ ትዳር አላማ አይደለም ይለኛል። እና ህይወትሽ ትልቅ አላማ ያስፈልገዋል፣ ከትዳር ያለፈ እዚህ ምድር ላይ አላማ ያስፈልግሻል ምናምን ይለኝ ነበር። እና እኔ እንደዚህ አይነት ቤት ውስጥ አላደግኩኝም። እና ሁልጊዜ ሰዎች በቃ ትዳርና ታርጌት አድርገው ሲጓዙ ግራ ሁላ ላይ ገባኝ ነበር። እና ማደግ ስጀምር በተለይ በጣም ነው የምጠየቀው። አንድ ሰው ከቤተሰብ ውስጥ ካገባ እንግዲህ ተረኛ አንቺ ነሻ ምናምን ሁልጊዜ ነው የምትባለው። እና በጣም አሰልቺ እንትን ነው። ትዳር መጥፎ አይደለም፣ በጣም ጥሩ ነገር ነው። ግን ሲያጋጥምና እሱ ብቻ አይደለም ህይወት ላይ ያለው መስመር ብዙ ነገር አለ፣ ልትሰራው የምትችለው ነገር እዚህ ምድር ላይ ራሱ ለውጥ ልትቶ መሄድ በጣም ትልቅ ነገር ነው። ግን ያንን እንድታልም መንገድ የለውም። ሁልጊዜ የምትደረገው በቃ ትዳር ነው የመጨረሻ በቃ። ከዛ ትዳር ካገባህ በኋላ ልጅህን ማሳደግ በቃ ይሄ ነው ያንተ ትልቁ እዚህ ዓለም ላይ የመጣህበት ዋና አላማ ይሄ ነው ተብለህ ነው። በማዳመጥ ላይ ያላችሁት በፋና ብሮድካስት ኮርፖሬሽን እየቀረበ ያለውን የጎጆዋችን ወግ የሬዲዮ ፕሮግራም ነው። የጎጆዋችን ወግ ካፎር ትሮኬርስ ካፍ ወይንም ሲኤስቲ ዓለም አቀፍ የካቶሊክ ድርጅት ከፎረም ፎር ሶሻል ስተዲስ ጋር በመተባበር በፋና ብሮድካስት ኮርፖሬሽን በየሳምንቱ በዚህ ሰዓት የሚቀርብ ወግ ነው። የዛሬው የጎጆዋችን ወግ ዝግጅት በሴቶች እኩልነትና ተጠቃሚነት ዙሪያ የተካሄዱ ጥናቶችን መሰረት አድርገን እንደዚሁም የሴቶች የእኩልነትን ጥያቄ አንግበው የሚሰሩ እንስቶችን እንቅስቃሴንና በዚህ ረገድ የሚታዩ
ተግዳሮቶችን ትኩረት አድርገን በሁለት ክፍል ያዘጋጀነውን የመጀመሪያ ወግ ነበር ስናስደምጥ የቆየነው። ወጋችን እዚህ ጋር ይጠናቀቃል። ሳምንት የወጋችንን ቀጣይ ክፍል ይዘን በተመሳሳይ ሰዓት እንመለሳለን። እስካሁን ወጉን ያስደምጥን አብረናችሁ የቆየነው ሃይማኖት ወርቅነህና ከድር ከማል ከዋና አዘጋጁ መሳይ ምትኩ ጋር በመሆን እንሰናበታችኋለን። ባስደመጥናችሁ ወግ ዙሪያ ያላችሁን ሐሳብ በስልክ ቁጥራችን 0908767600 ወይንም 0922867915 እንድታካፍሉን በአክብሮት እንጠይቃለን። ከፋና ብሮድካስት ኮርፖሬሽን ዝግጅቶች ጋር መልካም ጊዜን ተመኘንላችሁ። ሰላም ቆዩን።